እንደነወሪም እንደወጣትም በተለይም ደግሞ አሁን የሚስተዋለውን የሥራአጥነት ጉድለትን የመቅረፍ ነገር በዋናነት ደግሞ ሰላም ሲኖር ነውና ሥራም የሚገኘው ሌላም ነገር የምሰራው ሰላም ሲኖር ነውና በተለይም አሁን ላይ የሚታየውን ግርግር በዘላቂነት የመፍታት ነገር ሊኖር ይገባል ባይ ነኝ። በተለይም ህግ የማስከበር ዘመቻ ላይ የማይዳግም እርምጃ መወሰድና ጥርት ያለ ነገር መታየት መቻል አለበት ብያስባለሁ። ከጦርነት በኋላ የሚመጡ ተጓዳኝ ነገሮች ስላሉ በጦርነቱ ራሱ ብዙ ሳይድ ኢፌክቶች የመጡም ስላሉ በተለይም ደግሞ መፈናቀሎች፣ ረሃብ፣ ስደት የተለያዩ ነገሮች ስለሚመጡ እነሱም በዘላቂነት የመቅረፍ የመንግስት ትልቁ ኃላፊነቱ ነው ብያምናለሁ። ስለዚህ ይሄንንም ደግሞ አዲሱ መንግስት እንግዲህ ከተመሰረተ በኋላ በተሻለ ሁኔታ ይቀርፈዋል የሚል እምነት አለኝ። በተለይ አሁን ትኩረት የሚደረገው በስርዓቱ ላይ እና በሰላሙ ላይ ሰላሙ አሁን ከይበልጥ እየተሻሻለ መጥቷል በአሁኑ ሰዓት እና የኑሮ ውድነት ደግሞ በጣም መንግስት ያዲሱ መንግስት ትኩረት አድርጎ ቁጥጥር አድርጎ በነጋዴውም ላይ ያለው ነገር እስከ ታይ ድረስ ማዋቀር ድረስ ወርዶ ቢሰራ መልካም ነው ብዬ አስባለሁ። አመራር ህዝቡ የሚፈልገው ብዙ ነገር አለ። አንደኛ ሰላምን ማስጠበቅ መቻል አለበት። ሁለተኛ ደግሞ ገበያ ሁኔታን ማረጋጋት መቻል አለበት። ኑሮ በብዙ አንግል ከበፊቱ እየጨመረና የሰው የመኖር ዋስትና በጣም ዝቅተኛ እየሆነ የመጣበት ዘመን ስለሆነ መንግስት በኑሮ ውድነት ላይ ትኩረት ሰጥቶ መስራት አለበት። ለአሻጥረኞችንም ለህግ ፊት በማቅረብ ልማታዊ መንገድ በማስያዝ የቀሩትንም ትምህርት በመስጠት የነበረውን ሁኔታ ለውጥ በማምጣት ይህንን ደግሞ ለውጥ ለማምጣት ህዝቡ ከጎን በመቆም ያሉትን ህዝቡም አጋልጦ መንግስት ብቻ ላይ አይደለም፣ በመንግስት ከተቆማ ችግሮች ይኖራሉ። በመንግስት አይደለም ህዝቡ ራሱ መንግስት እንደ መንግስት ሆኖ አካባቢው ያለውን ችግር ከህግ ቆም በመቆም እና ያሉትን ሁኔታዎች በማጋለጥ ምርት የሚደብቁትንም አሻጥር የሚሰሩትንም በማጋለጥ ለህግ ፊት ማቅረብ አለባቸው።